ዎችና አስተዳዳሪዎች ሁሉ ማንንም እንደሚያውቃችሁ ካዲዎች ናችሁ አታውቁትም እንጂ እምነታችሁ ያባታችሁ የዲያብሎስ ነው ስለዚህ ለሰራችሁት ሥራ ሁሉ ላፈሰሳችሁት ደም በብርቱ ትጠየቃላችሁ በትቢታችሁ በክፋታችሁ በተንኮላችሁ ሁሉ ትያዛላችሁ ትመዘናላችሁ ትዋረዳላችሁ ወደ ትቢያም ተወርዳላችሁ ከመሰረታችሁ ከነሥራችሁ ከነልጆቻችሁ ትጠረጋላችሁ በመልካሟ ኢትዮጵያ እንኳን እናንተ ልጆቻችሁም ቢጤዎቻችሁም አያዩ ረጅም ታስባላችሁ ብዙ ታቅዳላችሁ ዘር ከዘር ታጋጫላችሁ የጦርነትን እሳት ትጭራላችሁ ግን ይህ ሁሉ የምታደርጉት እንኖራለን ብላችሁ ነው አትኖሩም እጅግ በጣም ትንሽ ጊዜ ናት ያለቻችሁ ትጠፋላችሁ ባህረ ነጋሽ ወይም ኤርትራን በተመለከተ ብርቱ ቅጣትን ብርቱም ጥፋትን ተቀብላ ወደ ነበረችበት ትመለሳለች ከጥፋቷ የሚያመልጡ እድለኞች ናቸው በኢትዮጵያ ምድር ላለው ጥፋት እጃቸውን ላስገቡ አገሮች ተጨማሪ በትርን ይቀምሳሉ የሰራዊት ጌታ ይህን ይላል አንተ የባቦችን ራስ በውሃ ውስጥ ሰበርህ አንተ የዘንዶን ራሶች ቀጠቀጥህ ለኢትዮጵያ ህዝቦችም ምግባቸውን ሰጣቸው ይላል የዳዊት መዝሙር ምዕራፍ 73 ወይም 74 ከቁጥር 13 እስከ 14 ገዢዎችና መሰሎቻችሁ እባብ ማን ይመስላችኋል ዘንዶውስ አዎ እናንተ ናችሁ ትቀጠቀጣላችሁ ትሰበራላችሁ ትጠፋላችሁ ኢትዮጵያም የዋህ ቅን ትሁት ፈጣሪውን የሚወድድ ነፃ ይወጣል ምግቡንም ያገኛል ይህ ደግሞ ሳይርቅ በቅርቡ ይፈጸማል እናንተ የአመፅ ልጆች የፈጣሪን ትዕግስት ንቃችሁ እንደሌለ እንዳትቆጥሩ ትሆናችሁ ፈጣሪ የለምን ብላችሁ እንድታምኑ እንድታሳምኑ አድርጓችኋል ፈጣሪን እስከነ መኖሩ ረስታችኋል በዓለም ሁሉ ምንዝርና ሥራ ያልሆነበትና እንደ ኢንዱስትሪ ያልተደራጀበት አገር አለ ወይ እንኳን ምድር ባህሩም ነፃ ሊሆን አልቻለም የምትመሩት በምድርና በባህር ውስጥ ባለው አጋንንት ብቻ አይደለም በአየርም ከሚከንፈው የጨለመው ገዢ ጋር ጭምር ነው ስለሆነም ይህ ሁሉ ተግባራችሁ ተመዘነ ቀለላችሁ ዛሬም ትላንትም ከአያት ቅድሚያቶቻችሁ ጀምሮ ለሰባት ሺህ ዓመታት ስትመዘኑ ስትለኩ አለፈ በየመዝገባችሁ የሞላው የአመፃ ሥራችሁ በሁሉም መስፈርት የሞት ፍርድን ወለደላችሁ ለምህረትም የሚያበቃ ነገር ከውስጣችሁ ተፈልጎ ጠፋ እነሆ ፍርዱም ወጣ ተወሰነም ዓለም አድምጥ ከእንግዲህ የናካት ከነጭራሹም የማታውቃት ኢትዮጵያ በሰራዊት ጌታ ፊት የሰባት ሺህ ዘመን ልፋቷ ታሰበ ተወደደች እግዚአብሔር ወደዳት ባለድልም ሆነች ስማ የሰው ዘር ኢትዮጵያ በመንፈሱም በስጋውም ዓለምን የምትመራ የምትገዛ ሆና በልዑል እግዚአብሔር ተሾመች እንደ ፀሐይ የሚያበሩ የእምነት አርበኞች ተቀቡ ተሾሙ በአምላካቸው ተወደዱ ደምህን አዝርተህ እንባህን ረሽተህ በጉልበት ተንበርክከ ቅጣትህንና ፍርድህን ተቀብለ ለምረት የተረፍከው ትውልድ ብቻ እጅህን ለኢትዮጵያ ትሰጣለህ የኢትዮጵያን ትንሣኤ ታያለህ ለዚህችው ለተባረከች ምድር ትገብራለህ የሰራዊት ጌታ እግዚአብሔር ይህን ያደርጋል እወቅ የሰው ዘር ጌታ በከበረ ስሙ ምሏል እኛም የታመንን ባሮቹ የውሳኔውን ማኅተም ጨብጠናል እስከ ፍጻሜው ከደጅህ ቆሟል እንደ ንስር ዙሪያህን ይዞራል አታመልጥም መሸሸጊያ የለም በሰራዊት ጌታ እግዚአብሔር ስም በእመቤቴ ድንግል ማርያም ስም አረጋግጥላችኋለሁ ተፈጸመ ተከደነ ቀንና ጊዜ ባለፈ ቁጥር ሥጋ ለባሽ በመከራ ክብደት ይደክማል ኃያል ጌታ ግን ለበረከቱ ለምህረቱ ያተማቸውን ልጆቹን ያጸናል የሰጠውን የገባውን ቃል ኪዳን ያከብራል ሰው በድካም ዝሎ የተገባለትን ተስፋ ሁሉ ይተዋል በብርቱ ድካም ዝሎ ይወድቃል ልዑል ግን ያኔ ድካሙን ሁሉ ከድኖ አድሶ በብርታት ሞልቶ በደስታ እንዲቦርቅ ያደርገዋል የታመንበት የሰራዊት ጌታ ሁሌም እስከ ዘለዓለሙ የታመነ ነው የእግዚአብሔር ፍቅሩ መታደጉ በረከቱ ልቡን የሞላው ዳዊት እንዲህ አለ አይኖቼን ወደ ተራራ አነሳሁ ረዳቴ ከወዴት ይምጣ ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው እግርህን ለመናወጥ አይሰጠውም የሚጠብቅህ አይተኛም እነሆ እስራኤልን የሚጠብቅ አይተኛም አያንቅላፋም እግዚአብሔር ይጠብቅሃል እግዚአብሔርን በቀኝ እጅህ በኩል ይጋርድሃል ፀሐይ በቀን አያቃጥልህም ጨረቃም በሌሊት እግዚአብሔር ከክፉ ሁሉ ይጠብቅሃል ነፍስህንም ይጠብቃታል ከዛሬ ጀምሮ እስከ ዘለዓለም
እግዚአብሔር መውጣትህንና መግባትህን ይጠብቃል። የዳዊት መዝሙር ምዕራፍ 120 ወይም 121 እግዚአብሔር ወገኖቹን እንዳይን ብለን ይጠብቃቸዋል። በማንኛውም የዳቢሎስ ዘዴ ይወድቁና ይጠፉ ዘንድ በፍጹም አይፈቅድም። ወገኔ የልዑል ልጅ የቅዱሳን የከበሩ መላእክት ልጆች ብዙ ብትሰቃዩም ይድረሳችሁ። የተገባችሁ ነጭ ልብስ ለበሳችሁ። አገራችን ኢትዮጵያ ልዑል ዙፋኑን የሚዘረጋባት ልጆቹን እንቆቹን በዙፋኑ የሚያኖርበት ድንግል ልጆቿን በበረከቷ በፍቅሯ የምታረሰርሳት ኢትዮጵያ ቅዱሳን የከበሩ መላእክት ዙሪያዋን በሳት አጥረው የሚጠብቋት የሚባርኳት ኢትዮጵያ የጸናችው አንዲቷ የተዋህዶ እምነት እንደ ፀሐይ የምታበራበት ኢትዮጵያ ለልዑል የሰራዊት ጌታ ሌትም ቀንም ለክብሩ ለስሙ ምስጋና እንደ ጅረት የሚፈስባት የድንግልና የቅዱሳን የከበሩ መላእክት ቅዱሳን ሰማዕታት ነቢያት ሐዋርያት ስማቸው የሚከብርበት የሚመሰገኑበት ኢትዮጵያ በክብሯ ጥግ ማንም የማይደርስባት የእግዚአብሔር የስስት ልጁ ናት። ከዚህ ድንቅ አገር የተፈጠራችሁ ለአባታችሁ ለልዑል ለእንቁ ለአገራችሁ ኢትዮጵያ ዋጋ ከፍላችሁ በጭንቅ እዚህ ለደረሳችሁ ወገኖቼ እንኳን ደስ አላችሁ። በእምነት ድሉን ተቀዳጅታችኋልና የእሳቱ ብረቱ ግለት ተጭኖ ደርሷልና በሁሉም ነገር ቁጥብ አስተዋይ ታጋሽ ሁኑ። ከአሕዛብ ጋር ከመናፍቅ ጋር ከካቶሊኮች ጋር ከተረት አምላኪዎች ጋር ከአምልኮ ባዕድ ተከታዮች ጋርና በግልጽ ዓይናችሁ በሚያዩ ሰውን እየጎዱ ካሉ የሥርዓቱ አገልጋዮች ጋር በማይመች አካሄድ አትጠመዱ። ቅድመ ጥንቃቄ ይኑራችሁ። አደጋው በአካባቢያችሁ ሲከሰት እናንተም በፈርዖንና በአገልጋዮቹ ላይ ሞት ሲወርድ ሙሴ በሩን ዘግቶ ሞትን ከወገኖቹም በምስጋና እንዳሳለፈው ሁሉ በራችሁን ዝጉ። በበራችሁም ላይ የድንግልን ማኅተም የቅዱሳን መላእክት ጥበቃና ፈጣሪያችሁን በማመስገን አሳልፉ። ሳታስቡት በውጪ የጥፋቱ ኃይል ሲመታና ሲጠረግ ስታዩ አትደንግጡ። ምልክት አላችሁና እናንተን አይነካም። በጥቅሉ ዓለም በመልእክቶቹ እየተሰፈረች እየተበጠረች እናም ወደማይቀረው አዘግት እየወረደች ትገኛለች። ዛሬ እንደምናየው ዓለም በተለይም ባቢሎን፣ አሜሪካ መሰሎቹ ሀያላን የመጀመሪያው የእሳቱን ፊት ከመጀመሪያ መልእክት መውጣት ጀምሮ ሥራውን እየሰራባቸው አናሳዎቹን አገሮችንም አብሮ እየፈጨ ይገኛል። ከእግር ጥፍር የተነሳው ውሃ ከፍታውን እየጨመረ ዛሬ ወገብ ላይ ደርሷል። ዛሬ ደግሞ ከዚህ መልእክት መውጣት ጀምሮ ጉልበቱን ያልታየ ኃይልና ፍጥነቱን መቼም ያልተገመተ ሆኖ ይጨምራል። እስትንፋስን ለመዝጋት አፍንጫ ስርም ደርሶ ያጠናቅቃል። የግድ ካልተጠረገ የማይሰማው ይህ የዲያብሎስ መንግሥትና ዓለም ተገዶ የፍጥኝ ተወጥሮና አፍንጫው ተሰንጎ በእኔ በምስኪኑ በባሪያው በኩል ልዑል የፈረደው ሙሉ ቃል በመልእክቶቹ እንደ ተገለጸው ሁሉ ተፈጻሚ ሁነው በምድሪቱ በሙሉ አባታችን አዳኛችን ትምክህታችን ሁለንተናችን የሆነው የልዑልና የሁሉ ፈጣሪ ኃያል የሠራዊት ጌታ ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ድንግል ማርያም እጅግ የከበሩት 12ቱ ሊቃነ መላእክት በታላቅ ተጋድሎና ሰማዕታት ያለፉት ሰማዕቱ ቅዱስ ጊዮርጊስ ሰማዕቷ ቅድስት አርሴማ እናም እጅግ የተከበሩት በሰማዕትነትም በቅድስናም ያሉት ነቢያት ሐዋርያት ሁሉ የተዋህዶ ጀግኖች የሚከብሩባት ዓለም ትጸናለች፣ እንደ ፀሐይም ታበራለች። ቤተ ክርስቲያናችን የተዋህዶ አርበኞችን ቤት ንቃችሁ በውስጧ የተሰገሰጋችሁ ተኩላዎች እንደ ኤሊ አንገታችሁ ተጠምዝዞ ትወገዳላችሁ። ሌሎችም ዲያቆን፣ ቄስ፣ ካህን፣ ጳጳስ ራሳችሁን ያሰማራችሁ በአፍናኒንና በፊናስ ጫማ የተገኛችሁ በሙሉ ታልቃላችሁ። የኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያናችን እንደ ጌታዋ እንደ መድኃኒታችን ኢየሱስ ክርስቶስ መቃብሩን በሥላሴና በድንግል በሊቃነ መላእክትም ኃይል አፍርሳ ትነሳለች፣ በምድር ሁሉ ላይ ትነግሳለች፣ የእምነታችን መሪ ትሆናለች። የሚነግሱት ምድርንም የሚመሯት የእግዚአብሔር አገልጋዮች አምጣ የወለደቻቸው ልዑል ባርኮ ያነገሰላት ልጆቿ ናቸው። ምድርን